በ2010 ዓመተ ምህረት መገባደጃ በ2011 ዓመተ ምህረት ዋዜማ ከአምስት ዓመታት በፊት ኢትዮጵያውያን የዘመን መለወጫ በዓላቸውን ለማክበር ሽር ጉድ እያሉ ነበር። ለውጡን ተከትሎ የኢትዮ ኤርትራ ግንኙነት ዓለምን ባስገረመ ፍጥነት ወደ ፍቅርና ትብብር መንፈስ የተሸጋገረበት ወቅት ጠቅላይ ሚኒስትር ዶክተር አብይ አህመድ ከቤጂንጉ የቻይና አፍሪካ ትብብር ፎረም መልስ ወደ አስመራ አቅንተዋል። ቀጥለውም ከፕሬዝዳንት ኢሳያስ አፈወርቂና ከሁለቱ መንግስታት ከፍተኛ የሥራ ኃላፊዎች ጋር ጉዞአቸውን ወደ አሰብ አድርገዋል። ፋና ብሮድካስቲንግ ኮርፖሬትም ከዛሬ አምስት ዓመታት በፊት ይህንን ታሪካዊ ሁነት ቀርጾ ለታሪክ ሰንዶታል። የኢትዮጵያና የኤርትራ ህዝቦች የእርስ በርስ ናፍቆት የዓለምን ትኩረት ከሳበ ወዲህ ይህ መቼ ይሆን ወደ ንግድና ኢኮኖሚ ትብብር የሚሻገረው የብዙዎች ጥያቄ ሆኖ ቆይቷል። የጠቅላይ ሚኒስትር ዶክተር አብይ አህመድ የኤርትራ ጉብኝት በአሰብ ወደብ የጀመረበት ምክንያትም ይኸው ነው። ከአሰብ ወደብ እስከ ኢትዮጵያ ድንበር ድረስ ያለውን የ71 ኪሎ ሜትር መንገድ ይዞታ ለመመልከትም በሁለቱ መሪዎች በጠቅላይ ሚኒስትር ዶክተር አብይ አህመድና በኤርትራው ፕሬዝዳንት ኢሳያስ አፈወርቂ የተመራው ልዑክ ጉዞውን ወደ ሸባን ሀድ አድርጓል። የመንገዱ ይዞታም ከአሰብ ወደብ ወደ ኢትዮጵያ የሚመላለሱ ከባድ መኪኖችን ለማስተናገድ የሚያስችል መሆኑንም ለመመልከት ተችሏል። ቀጣዩ መዳረሻ አሰብ ወደብ። በዚህ ወደብ በነበረው ጉብኝትም በጥቂት የጥገና ስራዎች ወደቡ በቅርቡ ለኢትዮጵያ መርከቦች አገልግሎት መስጠት እንደሚችል ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ይህ ለተቀሩት የቀጠናው ሀገራትም ትርጉም እንዳለውም ጭምር። ያው እንዳያችሁት ድንበሩን አይተናል፣ መንገዱ መስራት ይችላል። ወደቡም እንዳያችሁት ለረጅም ጊዜ የቆመ ቢሆንም ስራ መጀመር ይችላል። እንግዲህ በቅርቡ ቤጂንግ በነበረን ቆይታ አብዛኛው ከኢስተርን አፍሪካን ሀገራት መሪዎች ጋር በነበረን ንግግር ኤርትራን የተወ ማንኛውም ውይይትና ሀሳብ ብዙ ሊዘልቅ ስለማይችል ሁላችንም የሚቀር ሳይኖር ባለን ካፓሲቲ ባለን ፖቴንሻል አብረን የምንሰራበት እድል መክረናል። የዛ ኤክስቴንሽን ነው አሁን የመጣሁበት ዋናው ምክንያት። በቅርቡ የኢጋድ ስብሰባ ስለሚኖር ለአካባቢው ሀገራት መሪዎች ሪፖርት እናቀርባለን። እንዴት ነው ኢኮኖሚክ ኢንቴግሬሽን መፍጠር የምንችለው በኤርትራና በኢትዮጵያ መካከል፣ በኤርትራና በጅቡቲ መካከል፣ በኢትዮጵያና በጅቡቲ መካከል፣ በኢትዮጵያና በሶማሌ መካከል። እንደዚህ አይነት እውነተኛ የሆነ ኢንቴግሬሽን ከፈጠርን፣ ያለውን ማርኬት ከተጠቀምን ሰላም ትክክለኛ ቦታውን ይይዛል። ሰላም ብቻውን በቂ አይደለም። ሰላም የቀጥሎ የሚሰራ ስራ ቤዝ ነው እና ወደ ኢኮኖሚክ ኢንቴግሬሽን ካላሳደግ ነው ያው ደህንነት ካለ ተመልሶ ሊበላሽ ስለሚችል ወደ ኋላ እንዳይመለስ እንዴት አድርገን ወደፊት መሄድ እንደምንችል የተመካከር ነው። አሰብን አይተናል። ትናንት ፕሬዝዳንት ኢሳያስ ዛላምበሳን አይተዋል። አሁን ከዚህ በኋላ ወደ መሰዋ ምጽዋ ምን ሄደው። ስለዚህ ምጽዋንም አሰብንም ዛላምበሳንም በሁመራ በኩልም ሁሉም ተከፍቶ ህዝብ እና ህዝብ እየተገናኘ መነገድ፣ ሀብት መቀያየር፣ ሀሳብ መቀያየር፣ እንደ ድሮ ባህል መቀያየር እንዲችል የተነጋገርነውን ጉዳይ ለማስጀመር ነው። አዲስ አመት ሳይመጣ ቶሎ ወደ ስራ ለመግባት የዛ ሀሳብ አካል ነው የጉብኝት። ቀጣይ መድረሻ ምጽዋ። በበርካታ መርከቦች እንቅስቃሴ በደመቀው ወደብ ውስጥ ለብዙዎች ጉጉት የነበረው የኢትዮጵያ መርከብን በምጽዋ የማየት ህልም እውን ያደረገችው መቀሌ የተሰኘችው የኢትዮጵያ መርከብ ቆማለች። ከሳውዲ አረቢያ ተነስታ ማለዳውን በምጽዋ ወደብ የደረሰችው መርከብ ከ20 ዓመታት ወዲህ መልህቋን በምጽዋ ይጣለች የመጀመሪያዋ የኢትዮጵያ መርከብ ናት። የኢትዮጵያና ኤርትራ ኢኮኖሚያዊ ትስስርም ታሪካዊ ጅማሮ ማህተም ሆናለች። የመጀመሪያ በመሆናችን ደስ ብሎናል። ለእኔ አሁን ድጋሚ ደስታ ነው። የመጀመሪያው ደስታ የተሰማኝ ባለፈው ፕራይም ሚኒስትራችን አስመራን የጎበኙ ጊዜ መግለጫቸው ላይ ካስታወሳችሁ ወደቦች ስራ እንደሚጀምሩ ኤምባሲዎች እንደሚከፈቱ ተስፋ ሰጥተውን ነበር። ይሄ ደግሞ ተግባሩን ነው በተግባር አየ ነው ማለት ነው። የእኛ መርከቦች ደግሞ ከዚህ ጭነው ከሄዱ ወደ ቻይና አብዛኛውን ጊዜ ልካርጎ ሄዱ ነበረ። ለኢትዮጵያ ትልቅ ጥቅም አለው፣ ለኤርትራም ጥቅም ነው። የተለያዩ ማዕድናትን ከኤርትራ ጭና መዳረሻዋን ቻይና ያደረገችው የኢትዮጵያ መርከብ በምጽዋ ደርሳ የጎበኟት ጠቅላይ ሚኒስትር ዶክተር አብይም የሰላም ጥረቶች ማሳያ፣ ሁለቱ ሀገራት የተስማሙባቸው ጉዳዮች ተግባራዊነትን ያረጋገጠ ሁነት እንደሆነ ተናግረዋል። ምጽዋ ወደብ ላይ ስራ ጀምረናል። አሁን በቅርቡ ዛላምበሳ አካባቢ ያሉ የሚጠጋገኑ መንገዶች ጠግነን የመንገድ የየብስ ትራንስፖርት ከጀመር በሁሉ መንገድ በአየርም በመርከብም በምድርም ያሰብነው ሀሳብ እየተሳካ እንዳለውም አዲሱን ዓመት በጣም በከፍተኛ ተስፋ ለመቀበል እድል ሰጠ ማለት ነው። ይሄ ለዓለም ሁሉ ትልቅ ብስራት፣ ትልቅ ዜና ነው። እኛ ደግሞ ጉዳዩ እንደጀመሩ ሰዎችና እድገቱ እንደሚከታተል ሰው የመጀመሪያውን መርከብ እቃ ስታወርድ ማየት ለእኛ ትልቅ ደስታና ድል ነው። ለመላው የኢትዮጵያ ሕዝብ እንኳን ደስ አላችሁ። ይህ አዲስ ዓመት ስጦታችን ይሆናል።
ዛሬም የኢትዮጵያ አቋም የያኔውና ያው ነው። በጋራ ተጠቃሚነት ሰጥቶ በመቀበል መርህ ላይ ተመሰረተ ተጠቃሚነትን ማረጋገጥ። የአረብ ባህረ ሰላጤንና ምስራቅ አፍሪካን የሚከፍለው ቀይ ባህር ለዓለም ወሳኝ ስልታዊ ጠቀሜታ ያለው ሲሆን በአመት በአማካይ እስከ 700 ቢሊዮን ዶላር ንግድ ይካሄድበታል። ለአውሮፓ ሸቀጦችም ቢሆን ይህ የውሃ አካል ወሳኝ አቋራጭ ነው። ፈረንሳይ፣ ታላቋ ብሪታንያና ኢጣሊያን የመሳሰሉ የአውሮፓ ሀገራት ይህ ቀጠና ያለውን ኢኮኖሚያዊና ፖለቲካዊ ጠቀሜታ አስቀድመው በመረዳት በቀይ ባህር ዳርቻ በሚገኙ የአፍሪካ ሀገራት አቅራቢያ ቀድመው የጦር ሰፈር እስከ መገንባት በክተዋል። የቅኝ ገዥዎች በጅቡቲ፣ በሶማሊላንድ፣ በሶማሊያ በሙሉ መምጣታቸውና መስፈራቸው እኛን ላንድሎክ ያረገን ፕሮሰስ ነው። ላንድሎክ ያደረገን ከዛ በኋላ በተለይ ኤርትራ ነጻነቷን ካገኘች በኋላ የኤርትራ ነዛ 1993 ነው። የጅቡቲ 1977፣ የሶማሊላንድ 1960፣ ያኛውም ሌላውም ሶማሌ 1960 ነው። ከዛ በኋላ ያው ላንድሎክ ሆነና በኪራይ መልክ ወደቦችን በተለይ የጅቡቲን ወደብ መጠቀም ጀመረ። የአካባቢው ስትራቴጂያዊ ፋይዳ በሁሉም የዓለማችን ሀያላን ሀገራት ዘንድ ግንዛቤው እያደገ ሄዶ አካባቢው ላይ ተሽቀዳድሞ ቦታ የመያዙ ነገር አሁን ላይ በከፍተኛ ሁኔታ እየተስተዋለ ይገኛል። ሀያላን ሀገራት የምንለው ትላልቅ ሀገራት የምንለው 11 የሚሆኑት ሀገራት እዛ አካባቢ የሚሊተሪ ቤዝ ነው አስቀመጡ። ሚሊተሪ ቤዝ እዛ ማስቀመጥ ማለት ኮምፒቲሽን ነው። እዛ አካባቢ የመቆጣጠር እዛ አካባቢን ላይ ተጽዕኖ የመፍጠር ፍላጎት ነው ያለ ማለት ነው። ስለዚህ አሁን የአፍሪካ ቀንድ የዚህ ውድድር ነጸብራቅ ነው። ዓለም የሀያላን ሀገራት ብያኔ ውጤት ናት። ምክንያቱ የዓለም ግንኙነት በብዛት የሚመራ የሀያላን በሚያስቀምጡት በሚፈጥሩት ተቋማት ስርዓት ነው። ይህ የሀያላን ሀገራት ትከሻ መለካከያ ስፍራ የሆነው ቀይ ባህር ከዓመታት በፊት ለኢትዮጵያ ገቢና ወጪ ሸቀጦች የባህር በር ሆኖ ሲያገለግል ቆይቷል። በመካከለኛው የኢትዮጵያ ታሪክ ኢትዮጵያን የባህር በር ባለቤት ያደረጉት አጼ ዘርዓ ያዕቆብ እንደሆኑ ታሪክ ያትታል። ይህም ከ1434 እስከ 1468 መሆኑ ነው። ከዚህ በኋላ ግን የባህር በር የመነጣጠቁ ነገር በቱርኮች፣ ግብጾችና ሌሎች ሀገራት መካከል ሲስተዋል ቆይቷል። ከዚህም የተነሳ ኢትዮጵያ ወደብ አልባ ሆና የቆየችባቸው ጊዜያቶችም ነበሩ። ከዚህ አንጻር የቅርብ ጊዜ ታሪክን የኋልዮች ስንመለከት እንኳን ኢትዮጵያ በተሰራባት የኮሎኒያሊስቶች ሸፍጥና ደባ የተነሳ የራሷ የሆነ ወደብ በማጣቷ ምክንያት በ1928 የጣሊያን ሁለተኛ ዙር ወረራ ወቅት ጠላትን ለመውጋት የሚያስችል አቅም አጥታ ከፍተኛ ችግር ገጥሟት እንደነበር ምሁራን ይናገራሉ። ኢጣሊያን ኢትዮጵያ ስትወር ኢትዮጵያ ከባህር በር ታግዳ ነበር። የምጽዋን የአሳብን እየተጠቀመች ያለ ኤርትራ ጣሊያን በዛ በኩል ስለተቆጣጠረች እየተጠቀመች የነበረው የጅቡቲን ወደብ ነው። ጅቡቲ ደግሞ በፈረንሳይ ኮሎኒ ስር ነበረች። ስለዚህ ጦርነት ሲጀመር ፈረንሳይ ኢትዮጵያ የጦር መሳሪያ በዛ በኩል እንዳታስገባ ነው ከለከለች። ስለዚህ አንዱ ኮንትሪቢዩቲንግ ፋክተር
إثيوبيا بزنج جت عليان إثيوبيا نتاش النفق هذا الرجوع فاكتر عنده وده بعلمانورا بفرنسا بقوا في كذا لايس ثلاثة مسارات فرنسا دمو على بزبا كل مسجبات أثيوبيا تلالج إثيوبيا تجروستنا جنبات كذبوا حالا كاين إثيوبيا ودريش ست ملز كولا تاني على مطورنا تبوهالا إثيوبيا دبلوماسية كافية على بات جزء نبر إرترا ورا إثيوبيا تملز جبات جزء أي بحر ناليلو تشو ودا بوش مات كم ست جمبر إثيوبيا تبى بروت مانجستاتوس تحس إنه فات عليه هون جبات جزء نبر የሺዘት አይመቶ 52 የኤርትራ በፌዴሬሽን ከኢትዮጵያ ጋር መቀላቀል ኢትዮጵያን ዳግም የወደብ ባለቤት እንድትሆን አስችሏታል። በአሰብና በምጽዋ ወደቦቿ በኩልም ቀይ ባህርን የመጠቀም መብቷን ተጠቅማ በሀገሪቱ የመንግስት ስርዓት ለውጥ እስከ ተካሄደበት እስከ 1983 ዓመተ ምህረት ድረስ ስትገለገልበት ቆይታለች። የደርግ ስርዓት መገርሰስን ተከትሎ ኤርትራ ነጻ ሀገርነቷን ለማወጅ በኢትዮጵያ የመንግስት መስራታን አልጠበቀችም። በኢትዮጵያ የተመሰረተው የሽግግር መንግስትም ቢሆን ለኤርትራ ነጻነት ህውቅና ሲሰጥ በአሰብም ይሁን በምጽዋ ወደብ ላይ የባለቤትነትም ይሁን የመጠቀምን ጉዳይ አላነሳም ምንም አይነት ስምምነትም አልተደረገም። ነገር ግን የኢትዮ ኤርትራ ጦርነት በ1990 ዓ.ም እስከ ተቀሰቀሰበት ጊዜ ድረስ ኢትዮጵያ የአሰብ ወደብን ስትጠቀም ብትቆይም ከዚያ በኋላ ግን አገሪቱ ሙሉ በሙሉ ከቀይ ባህር ተገላ ዛሬ ላይ ደርሳለች። የዓለማችን ሀያላን አገራትን ቀልብ ማርኮ ተፈላጊና ስትራቴጂያዊ ስፍራ በመሆን አሁናዊው ገጽታ ላይ መድረስ ለቻለው የቀይ ባህር ቀጠና የአንበሳውን ድርሻ ከተጫወቱት ጥንታዊ ሀገራት መካከል የነበረችው ኢትዮጵያ ላለፉት ዓመታት ወደ ቀይ ባህር የሚያደርሳት ማስተንፈሻ ኮሪደር እንኳን ተነፍጋ ወደ ባልባ ተብለው ከሚጠሩ ሀገራት ተርታ ተሰልፋ ሰንብታለች። አሁን ላይ ባለው የዓለም ፖለቲካ አያላ ነገራት በቀይ ባህር ላይ የሚከናወነውን ያንዳንዱን ተግባር በአንክሮ ይከታተላሉ። ከቀጠናው በቅርብ ርቀት ላይ የምትገኘው ኢትዮጵያ በአንጻሩ ላለፉ 30 እና ከዚያ በላይ ዓመታት የቤተ መልካች ሆና የቀይ ባህር ጉዳይ አይመለከተኝም ያለች እስኪያስመስልባል ድረስ በሯን ዘግታ ተቀምጣለች። ምሁራን ግን በዚህ ዝምታው አይስማሙም። ምክንያቱ ደግሞ በቀይ ባህር አካባቢ የሚከናወነው የትኛው መንቀሳቀስ በከፉም ሆነ በደጉ ኢትዮጵያን መንካቱ አይቀሪ ነውና ኢትዮጵያ መሳተፏ የግድ ይሆናል ይላሉ። ጂኦፖለቲክስ ውስጥ ምንድነው የዓለምን ኮስታል ኤሪያ የዓለምን ወሳኝ የንግድ እንቅስቃሴዎች ቦታን የተቆጣጠረ ዓለምን ይቆጣጠራል የሚል ነው። ሬሲያ አካባቢን የተቆጣጠረ ዓለምን ቢያንስ 10% የዓለም በኢኮኖሚ የንግድ እንቅስቃሴን ይቆጣጠራል። የዓለምን ግማሽ ሴኩሪቲ ይቆጣጣራል። ከኢስት ወደ ዌስት የሚሄዱ በተለይ ከሚድል ኢስት ወደ አውሮፓና አሜሪካ የሚሄዱ የኦይል እንቅስቃሴን ንግድ እንቅስቃሴን ይቆጣጣራል። ምን ስላለ እዛ ላይ አሁን ይሄ ውድድር ነው ያለው ማለት ነው። ይሄ ነው ኢትዮጵያ ይሄ ቀጥታ ኢትዮጵያ ሴኩሪቲ ላይም ሌሎች ላይም ተጽዕኖ የሚፈጥር ነው። አሁን ኢትዮጵያም ዝምታዋን ሰብራለች። በአዲሱ ትውልድ ልጆቿ በኩልም ከጎረቤት ሀገሮቿ ጋር አብሮ ይማደግ አብሮ ይመልማት ጥያቄን በማቅረብ ዓለም አቀፍ ህግን ባከበረ መልኩ በቀይ ባህር ዳርቻ ላይ ወደብ ሊያስገኝላት የሚችለውን እንቅስቃሴ በይፋ ጀምራለች። በተቃላይ ይሄንን ክሌም በሶስት ነው ሁልጊዜ እናየው። ህጋዊ፣ ፍትሃዊና የመፍት ጥያቄ ፍታው የሚያስብለው ምንድነው? ባለፈው ጠቅላይ ሚኒስትሩ ያነሱት ዶክመንት ራሱ ብቻ ማለት ይቻላል እና ለማና በጋራ የኢኮኖሚ ተጠቃሚነታችን እናሳድግ ነው። የአፍሪካ ቀንድ ቅድም እናሳውል ትናንሽ ሀገራት አሉ። ኤርትራ እና ጅቡቲ ትናንሽ ሀገራት ናቸው። ብዙ ፖርት ነው ያለው፣ ብዙ ማውጫ በር ነው ያለው። እነዚህ በልክ ያለሙ ናቸው። ስለዚህ ኢትዮጵያ ክሌም እነዚህን እና ለማና እኔን ልጠቀም እናንተን ተጠቀሙ። ቀይ ባህር ለኢትዮጵያ የወደብ የማግኘት ጉዳይ ብቻ ሳይሆን የ
تاريخاتين سكرب جيزي درس مالت ارتران ساسك توتا درس إثيوبيا كاي بحر مدارشاي نبارات لاغرنش كزام بفيت بنبروت زمنات يا إثيوبيا كاي بحر يا تتقامي كاي بحر لاي تاريخنا غنوينت يا بحر مدارشاي نبارات لاغر اندنبرش ناقال باهون وقت دمو إثيوبيا كزيه كاي بحر በጥቂት ኪሎ ሜትሮች እስከ 70 ኪሎ ሜትሮች በሚርቅ ርቀት ርቃ ነገር ግን ማግኔት የሚገባትን ጥቅም ያገኘች ያለነች አገር ነች። ስለዚህ ይሄ የቀይ ባህር ወደብ ተጠቃሚ መሆን ለኢትዮጵያ ህዝብ አንደኛ የትውልድ ማስቀጠል ነው የተባለው ትልቅ ማሳያ ነው። ሁለተኛ ደግሞ አገራችን በአሁን ወቅት በተለይ የኢኮኖሚ እድገታችን የደህንነትና የሴኩሪቲና ደህንነት ጉዳዮችን የምናረጋግጥበት ነው። ፍትህ ነው የምንለው ቃል ምንም እንኳን በጣም አሻሚ ቢሆን ይሄ ነው ያ ነው ማለት አስቸጋሪ ቢሆንም ልክ የሆነን ነገር ማድረግ ማለት ነው። መብት የሆነን ነገር ማድረግ ነው። ፍትህ ነው የሚባለው በእነዚህ ነገሮች ሊታጠር ይችላል ምንም እንኳን በጣም ብዙ ልክ የሆነውን ነገር መብት የሆነውን ነገር ማድረግ ማለት ነውና እጅግ በጣም ፍትሃዊ የሆነ ጊዜያዊ የሆነ አፕሮፕሪት ጊዜውን የተጠበቀ ያለንበትን ሁኔታ የተጠበቀ አደጋ የተደቀነብን የደህነት ነው። ይሄንን ለመከላከል በሚያስችል ሁኔታ ላይ ያለንበት ጊዜ ላይ የሚነሳ ጥያቄ ነው። እጅግ በጣም ፍትሃዊ ጥያቄ ነው። በአሁኑ ወቅት ኢኮኖሚያችን ያደገ የንግድ ተወዳዳሪነታችን ያደገ የኢኮኖሚ እድገታችን ወደ ብልጽግና ምናደርገው እድገት እየጨመረ ያለው ስለሆነ አሁን ባለው ሂደት ይሄንን አሁን ባለንበት ሁኔታ ሰስቴን ምናደርግበት ሁኔታ አላይ ማንደርስበት ሁኔታ ይኖራልና የወደብ አገልግሎት ዋጋ ራሱ መውጣት መውረድ በእኛ በራሳችን ባለቤትነት አለመኖር ይሄ ኢኮኖሚ ውጥረታችን ላይ ኢኮኖሚ እድገታችን ላይ ጫና ያሳድራል። ስለዚህ ኢትዮጵያ በአሁን ወቅት ያስመዘገበች ካለችው ኢኮኖሚ እድገት እንደዚሁም ካላት የህዝብ ቁጥር ክቡር ጠቅላይ ሚኒስትራችን እንዳሉ በ2030 ወደ 150 ሚሊዮን ከዛ ደግሞ ወደ 300 ሚሊዮን ከፍ ምንል አገር ነንና ይሄ ያደገ ያለው የህዝብ ቁጥር ያደገ ያለውን ኢኮኖሚና የህዝቡን ፍላጎት ለማሟላት የምንችልበት መንገድ መፈለግ ይኖርበታል። ሶ በዚህ አንጻር ከአለን የከፍተኛ የትራንስፖርትና የመተላለፊያ ክፍያ አንጻር ተያይዞ እንደዚሁም ደግሞ ቀጥተኛ ተደራሽነት አለመኖር ጋር ተያይዞ የሚፈጠረውን የኢኮኖሚ ጫና በሚፈለገው መጠን ኢኮኖሚያችን እንዳያድግ ተግዳሮት ሆኖ ያዘን ስለሆነ በተቻለ መጠን ቀይ ባህር ወደብ የማግኘቱና በራሳችን ወደብ ተጠቃሚ የመሆኑ ጉዳይ በጣም ጠቃሚና አስፈላጊ ነው። በዓለማችን ላይ ወደብ አልባ ሆኖ የተፈጠሩ አሊያም እንደ ኢትዮጵያ ሁሉ በፖለቲካ ልዩነት ለሁለት መመከፈላቸው ምክንያት ወደብ ያጡ ሀገራት የተባበሩት መንግስታት ድርጅት ባስቀመጠው ኮንቬንሽን መሰረት የወደብ ባለቤት መሆን ይችላሉ። አሁን ለምሳሌ ኤግዛምፕል ሊስት ኮንጎ ብራዛቪልና ኮንጎ ኪንሻሳን እንወሰድ። ወደቡ በሙሉ በኮንጎ ኪንሻሳ ቁጥጥር ስር ነበር። ኮንጎ ብራዛቪል ወደብ የላትም ነበር። ነፃነቷን ስታገኝ ሁለቱ ተስማምተው ወደብ እንድትሰራና በራሷም ወደ ውጭ መውጫ ወደ አትላንቲክ ኦሽን ማለት ነው መውጫ ልትፈጠር ቻለች። እና አሁን የራሷ ኢንዲፔንደንት የሆነ የውጭ ወደብ የራሷ ወደብ አላት ማለት ነው ኮንጎ ብራዛቪል። ሌላ አውሮፓ ብንሄድ ፖላንድን ውሰድ። ፖላንድ ላንድ ሎክድ ነበር። በሁለተኛው ዓለም ጦርነት ከጀርመን መሬት ተቆርጦ ወደ ሲ የምትገባበት መንገድ መከፈቱ ነው። የነ ዩጎዝላቪያን በመትወስድበት ጊዜ በሚበታተኑበት ጊዜ እነ ሞንቴኔግሮ እነሰ ማሰማን ነው ሰርቢያ እነዚህ በሙሉ እያንዳንዳቸው ትንሽ የሚሆን ኮሪዶር ተፈጥሮ ወደ ባህር አክሰስ እንዲኖራቸው ኢዘሮሲ እንዲኖራቸው ተደርጓል። ባህር በር ስታገኝ ኢትዮጵያ የተሻለ ኢኮኖሚ ለመገንባት ቻለች። ለምሳሌ አሁን አንዳንድ ኢትዮጵያ ውስጥ ትልቅ ነበር ሲባል ኢትዮጵያ በተለያየ መንገድ በዘይላ በኩል በተለይ ደግሞ ሬሲ አካባቢ
تصنع مفترينا يشاله جبت كيزينه تلق نجنو جدورو سلطانيتهم يفات سلطانيتهم كايه بزيلا بقولنا برو يا أكسماي دينستينز أكسماي سيفلايزيشن كايه النزيه كله كنقد قاتها عزه إرجعتنه النزيه نقد دمو كودب قاتها عزه بتلاقي دمو كأي بحر قاتها عزنه بعلم لا وده أربارات أجروش على وده بالبا أجروشنا عندي شو بيعن متوهايا مليون هزبيزو وده بالبا ويندمو لاند لوكتي هونا أجر يلمنا إيه قدي هي كتراتين بزات يرجعتاتين في اللاجوت لإثيوبيا هي منور ويندمو يexistential قدي مهونو تقل سؤالنا إيه يا هنيتا يجد وده في اللاجوتاتين የጨመረ የመጣና ኢትዮጵያ በቀይ ባህር ላይ እንደዚሁም ወደ መካከለኛው ምስራቅ ወደ አውሮፓ የምናደርጋቸው የንግድ መስመሮች ለማሳደግ አስፈላጊ ነው በሌሎች ሀገሮች ላይ የሚኖርን ግንኙነት የሚቀንስ ነው የራሳችንን ወደ ማግኘት የንግድ አማራጮቻችንን የሚያበዛ ይሆናል ከዛም አስፎ አልፎ ደግሞ ለኢትዮጵያ ብሔራዊ ደህንነታችን አስፈላጊ ነው የሚሆነውና ይሄ የክልላችን ኢምፖርታንስ ወይም ስትራቴጂክ ኢምፖርታንስ ያካባቢው የቀይ ባህር ኢምፖርታንስ አሁን ካለው ጂኦ ፖለቲክስ አንጻር ያደገና ተፈላጊ የሆኑ ተደማጭነቱ እየሰፋ የመጣና ተቃሚነቱ እየሰፋ የመጣ ስለሆነ በዚህም ጉዳይ ላይ ኢትዮጵያ ደህንነቷ ተጠብቆ እንዲቆይ በዚህ አካባቢ ፕሬዘንሷ አስፈላጊ ነው የሚሆነውና ኢትዮጵያ የራሷን ወደ ማግኘት ብትችል የራሷን ብሔራዊ ደህንነት በአግባቡ ማስጠበቅ ትችላለች በአካባቢው ላይ ያለውን ጂኦ ፖለቲካዊ ተጽኖ ደግሞ ባሉታይ ሁኔታ በኢትዮጵያ ላይ ተጽኖ እንዳያሳድር መከላከል ይቻላል ማለት ነው። የባህር በር የሌላቸው ሀገራት አከባቢያቸው በቅርባቸው ያለውን የባህር በር የመጠቀም የማለፍ በዛ እንደ ሌሎች እኩል የመጠቀም መፍት አላቸው ይላል ከነዛ ሀገራት ጋር ኢቭን ህጉ ምን ያላል መሰለ የባህር በር ያላቸው ሀገራት የሽግግር ሀገር ናቸው ባለቤት ናቸው ብሎ ኢቭን አስቀምጣ ለምሳሌ ኢትዮጵያ ኤርትራን ላይ ተሻግራ ጅቡቲ ላይ ተሻግራ ቀይ ባህርን መጠቀም እንዳለባት ያስቀምጣ እነዛ ኤርትራ የቀይ ባህር ባለቤት ናት ኢትዮጵያ ኤርትራን መለመን አለባት አይደል ኤርትራ ሽግግር ናት መንገድ ናት ስለዚህ ከኤርትራ ጋር ተነጋግሮ ከጅቡቲ ጋር ተነጋግሮ ከሶማሊያ ጋር ተነጋግሮ ኢትዮጵያ መንግስት ኢትዮጵያውያን ያንን የመጠቀም መፍት አላቸው ነው ይሄ ዓለም አቀፍ ድንጋጌ ነው ሌላ የዓለም ፖለቲካ የሚመራው በውይይት ነው በምክክር ህጋዊ ነው ለምሳሌ ኢትዮጵያና ኤርትራ የፈለጉትን ሌላን በማይጎዳ መንገድ ተነጋግሩ ሀገራቸውን አንድ ላይ ማዋሃድ ይችላሉ ማሬት መቀያየር ይችላሉ ስለዚህ የዓለም ህግ ማለት የሀገራት የፖለቲካ ንግግር ውይይት ውጤት ነው ስለዚህ ኢትዮጵያ ከማንኛውም ሀገራት ጋር ተወያይታ ተነጋግራ በአግሪመንት ዓለም ህግ በማይጥስ መንገድ ያንን ማግኘት ይችላልች ነው እኛ ነን እንግዲህ አሁን ኃላፊነት ያለብን እነዚህ ወደብ ያላቸው ቢቻል የራሳችንን ወደብ ቢልድ እናረግበት ኮሪዶር ቢሰጡን አሁን እግሰጠው ኤግዛምፕል ቢቻል ካልተቻለ without any reservation without any intent ይሄ ተመንጃ ነው ይሄ ታንክ ነው ሳይሉ እንደልብ የኛ አቃ የሚገባበትና የሚወጣበት ኮንዲሽን የመፍጠሩ ትልቁ ሆምወርክ እኛ ላይ ነው ያለው ማለት ነው ያ ሆምወርክ ደግሞ በሁለት አይነት መንገድ ልታወት ይችላል አንደኛው እነዚህ ሰዎች ምንድነው የሚፈልጉት ብለን ከኛ የሚፈልጉትን ነገር በሰጥቶ በመቀበል አለ አይደለም አሁን ለምሳሌ ጅቡቲ አትክልት በል ፍራፍሬ በል ውሃ በል ከኛ ነው የሚወስዱት መብራት በል ኤሌክትሪሲቲ ከኛ ነው የሚወስዱት ያንን ታጠናከራለህ ማለት ነው በዛ ደረጃ ኢን ሪተርን ከነሱ ደግሞ የወደብ አክሰስ አለ አይደለም እነዛን ነገር ስለሚፈልጉ የግድ ያ ወደብ አክሰሱን ብሎክ ሊያረጉት አይችሉም ማለት ነው አንድ 120 ሚሊዮን ቁጥር ያለው ህዝብ በውስጡ አቅፋ ነገር ግን ደግሞ የወጪና ገቢ ምርት ማስተላለፊያ ወደብ ተነፍጋ ወደብ አልባ ወይም ላንድ ሎክድ በመሆን በህዝብ ቁጥርም ይሁን በቆዳ ስፋት ከርሷ በእጅጉ ባነሱ ጎረቤት ሀገራት ላይ ህልውናዋ ተንጠልጥሎ ለምትገኝ ሀገር በቀይ ባህር ዳርቻ የራሷ የሆነ ወደብ እንዲኖራት ለማስቻል የጀመረችው እንቅስቃሴ
በተለይም ሀገሪቱ አሁን ላይ ካላት የተስተካከለ ቁመና አንጻር ሲታይ ዓለም አቀፍ ግንኙነቷን በማጠናከሩ ረገድ ሚናው እጅግ የጎላ ነው። የኢትዮጵያ በቀይ ባህር ቦ እንትን ወደብ አክሰስ የማግኘቱ ጉዳይ ከቀይ ባህር በጂኦፖለቲክሱ የቀይ ባህር ተፈላጊነት የጂኦፖለቲክሱ ስትራቴጂክ ኢምፖርታንስ ከማደግ አንጻር ኢትዮጵያን በዚህ አካባቢ መገኘት የኢትዮጵያን ስታተስ እንደ ታዳጊ ወይም ደግሞ በፍጥነት እያደገች ካለች ኢትዮጵያ የኢኮኖሚ አገር ታላቅ አገር አንጻር በጣም አስፈላጊ ነው። የኢትዮጵያንም ዲፕሎማቲያዊ ፕሬዘንስ በዚህ አካባቢ እንደ ጂኦፖለቲክስ ሂደቱን ስናይ ተፈላጊነቷን ይጨምራል። ከዛም በተጨማሪ ቀደም እንዳልኩት ደግሞ የንግድ ወጪዎቻችንን ምንከፍላቸው ወጪዎች የንግድ ወጪዎቻችንን ይቀንሳል። እንደምታውቀው በአሁን ወቅት የጅቡቲ ኢምፖርት ነው እየተጠቀምን ያለ ነው። እዛም ምንከፍለው ወጪ ከፍተኛ ነው። እዛም ምንከፍለውን ወጪ ለሌሎች የልማት ተግባራት ላይ መዋል እንደምንችል ተቀምጧል። ሶ ይሄ ከፍተኛ ኢምፖርታንስ እና የኢትዮጵያን ተደማጭነት በተለይ በኢኮኖሚ አክቲቪቲያችን በምስራቅ አፍሪካ የሚኖረንን ፖዚሽን ወይም ደግሞ አቋም በሰፊው የሚያሳድግና የኢትዮጵያን ኢምፖርታንስ የሚጨምር ነው። የኢትዮጵያን ገበያ ቀጥተኛ ተደራሽነት ከአውሮፓ ከኤዥያ ለሚመጡ ምርቶች ቀጥተኛ ተደራሽ እንድትሆን ያደርጋታል። የራሷን ምርቶች በቀጥታ ወደ ሪጂናል ማርኬትስ እንደዚሁም ወደ ዓለም ገበያ ማስተላለፍ የምትችልበትን ሁኔታ ይፈጥራል ማለት ነው። ኢትዮጵያ ወደብ በተለይ ቀይ ባህር አካባቢ ተጽዕኖ ማፍጣት ስትችል በኢኮኖሚ በዲፕሎማሲ ዓለም ላይ ያላት ፖለቲካ ተጽዕኖ ከፍ የሚልበት አጋጣሚና ከዛ በተገለለች ደግሞ ሽሪንክ እያደረገ ለዛ ነው ብዙ የታሪክ ጻፊዎች ኢትዮጵያ ፎሪን ፖሊሲ ሲገልጹ አንዳንድ ጊዜ በሩዋን ዘክታ ቁጭ የምትልና ዓለም ራስታት ሷም ዓለም ራስታ የምትኖርበት በዚህ አካባቢ የኛ ፕሬዘንስ ማደግ እንደምታውቀው ኢትዮጵያ የአፍሪካ ህብረት መስራችና ዋና መቀመጫ ነች። የዩኤንኤስኤም ዋና መቀመጫ ነች። ሌሎችም እንደዚሁ ከ40 በላይ ዓለም አቀፍ ድርጅቶች መቀመጫ ነች እና የኢትዮጵያ በዚህ አካባቢ ተጠናክሮ መውጣት በአሁኑ ሰዓት በቀይ ባህር አካባቢ ካለው ስትራቴጂያዊ ኢምፖርታንስ አንጻር በዛ በኩል ጉልህ ሚና ኢትዮጵያ እንድትጫወት መደረጉ በዚህ በአፍሪካ ህብረት እና በሌሎችም ሪጂናል እና ዓለም አቀፍ ድርጅቶች አንጻር የምታደርገው አስተዋጽኦ እና የሚኖራት ቦታ ከፍ እያለ የሚመጣበት ሁኔታ ነው ያለው እና ይሄ ከፍተኛ ጠቀሜታ ይኖረዋል። እንደዚሁም ደግሞ የራሳችን አክሰስ በሚኖርን ሰዓት ዳይሬክትሊ ከሀገራት ጋር ባይላተራሊ የምናደርጋቸው የኮስት ላይን ወይም ደግሞ የወደብና የወደብ ድንበር ግንኙነቶች ስለሚሰፉ በዛ በኩል የምናደርገው የኮስት ላይን ባይላተራል ሪሌሽንሽፕ እንደዚሁ እየጨመረ የሚሄድበት ሁኔታ ይመጣል። የቻይናው የቤልት ኤንድ ሮድ ኢኒሼቲቭ አለ። በቅርቡ ስብሰባውን ቤጂንግ ላይ ያካሄደውና ክቡር ጠቅላይ ሚኒስትራችንም የመሩት የኢትዮጵያ ልዑካን ቡድን የተሳተፈበት ይሄ ቤልት ሮድ ኢኒሼቲቭ እንደምታውቀው በተለያየ የባህር ግንኙነት የባቡር ሌሎችም የመንገድ ግንኙነቶችን እንዲስፋፉና ንግድ እንዲያድግ የሚያደርግ ነው። የራሳችን ሬድ ሲ ላይ የራሳችን ፖርት ቢኖረን የራሳችን ወደብ ቢኖረን በእንዲህ አይነቱ ኢኒሼቲቭ ውስጥ ቀጥተኛ ተሳትፎና ከሌሎች ዲፔንደንሲ ተላቀን የራሳችንን አክሰስ ወደ ሬድ ሲ ስለሚኖረን ከፍ ያለ በዚህ በቤልት ኤንድ ሮድ ኢኒሼቲቭ ላይ ተጠቃሚነታችንን በኢኮኖሚም በፖለቲካል ኢንፍሉዌንስም የሚያሳድግ ነው የሚሆነው እና እነዚህ እዛ አካባቢ የመኖራችን ጉዳይ ዲፕሎማሲያዊ ግንኙነታችንን እንደዚሁም ደግሞ ኢምፖርታንሲያችንን ከጂኦፖለቲክስ አሰላለፍ አንጻር በአሁኑ ወቅት ቀይ ባህር ካለው ኢምፖርታንስ እየጨመረ ከመጣው ከገልፍ ሀገሮች ጋር በሚኖረው ግንኙነት የባህር መተላለፊያ ከመሆኑ አንጻር የትልቅ የንግድ የአውሮፓ የኤዥያ ንግድ መተላለፊያ ከመሆኑ አንጻር በዛ በኩል ኢትዮጵያ የሚኖራት ቀጥተኛ ተሳትፎ የኢትዮጵያን ተደማጭነት የኢትዮጵያን አቋም በዓለም አቀፍ መድረኮች ላይ ያሳድገዋል የሚል እምነት አለኝ። ፍላጎታችንን አይደለም እያነሳን ያለ ነው። እኛ እያነሳን ያለ ነው መብታችንን ነው።
የመብት ጉዳይና የፍላጎት ጉዳይ ከተላያየልን ወደ ሌሎች የዲፕሎማሲዎች ሽዎች ማለፍ ስለምንችል ማለት አንዱ ስለሚያስፈልገን እንጠቀማለን ኢንፋክት ግን የመብት ጉዳይ ነው ክሌሙ ሌጋዊ ይሄ ህግንና ህግን መሰረት ያደረገ ስለሆነ የዲፕሎማሲ ሽው ይሄኛው ዓለም ተላዋጭ ነው ቋሚ የምትለው ዓለም ውስጥ አይደለም የምንኖረው ግራ ቀኝ የራሱን ፍላጎት የራሱን ሐሳብ ይዞ ይመጣል ከእንደዚህ ተላዋጭ ዓለም ዲፕሎማሲ ጋር ለመጓዝ የራስህ የሆኑትን ነገሮች ሁልጊዜ መጠቀም ይጠበቅብሃል ሲኖርህ ነው የምትሰጠው ሲኖርህ ነው የምትደራደረው ባስኮ ጉዳይ ላይ ነው ዓለም ካንተ ጋር ማውራት የሚችለው በተጠቀምከው መብት ልክ ነው ዓለም ካንተ ጋር ማውራት የሚችለውና የዲፕሎማሲውን ኢሹ ስንመለከት ሲኖርህ ስትችል መደራደር ትችላለህ መነጋገር ትችላለህ መቀራረብ ትችላለህ ዓለምን በዛ ልክ ነው እየመጣ ያለውና የሚያስተካክለው የሚያመጣው የዲፕሎማሲ አቺቭመንት አለ ምናስተካክለው አለ ምን ወያየው አለ ዲፕሎማሲ የሀገራትን መልካም ግንኙነት ማጠናከሪያ መድረክ ነው ያንን መልካም ግንኙነት የምናጠናክርበት የምንገናኝበት ያደርገዋል የሚል እምነት አለ ኢትዮጵያ የመልማት መብቷን በመጠቀም በመታከናውናቸው እንቅስቃሴዎች ላይ አልፎ አልፎ በጎረቤት ሀገራት በኩል ሚዛናዊ ያልሆነ ቅሬታ ሲነሳባት ይስተዋላል ይሁን እንጂ እነተን በተከተለ መልኩ ስለ እናት ሀገራቸው በሚሟገቱ ጠንካራ ዲፕሎማቶቿ በኩል ሰጥቶ በመቀበል ፖለቲካ ያግባባች ጉዞዋን ቀጥላለች አሁን ላይ ሀገሪቱ እየነሳች ባለው የወደብ ይገባኛል ጥያቄም ማጉረምረሞች እየተደመጡ ይገኛሉ ቀዳሚዋ ኤርትራ ናት ኤርትራውያን የቀይ ባህር ጉዳይ በመነሳቱ ተከርተናል ሲሉም ተደምጣዋል ነገር ግን ቀይ ባህር ያንድ ሀገር ብቻ ስላልሆነ ኢትዮጵያ በኤርትራም ባይሆን ወደብ ከሌላ ሀገር የማግኘት መብቷ የተጠበቀ ነው ኢትዮጵያ እንደምታውቀው ከጎረቤት ሀገሮቿ ጋር በሰላም የኖረች ከጎረቤት ሀገሮቿ ጋር ወረራ ያልፈጸመች ከውጭ የሚመጣን ወረራ ስትከላከል የኖረች እንጂ የጎረቤት ሀገሮችን በመውረር ታሪክ የላትም ሶ ኢትዮጵያ ከዚህ በፊት እንደምታደርገው በዓለም አቀፍ ግንኙነቷ በጎረቤት ጋራ በሰላም በመከባበር እንደዚሁም ደግሞ የእያንዳንዱን ሀገር territorial integrity የእያንዳንዱን ሀገር ነጻነት የእያንዳንዱን ሀገር መብት በማክበር የምትኖር ሀገር ነች በዚህም ደግሞ ከጎረቤት ሀገሮቿ ጋራ በሰጥቶ መቀበልና በዊንዊን ትብብር እየኖረቻለች ሀገር ነች ስለዚህ በቀጣይም ከዚህ ከሚኖረን ውይይት ወይም ደግሞ እንወያይበት ተብሎ ከሚገኘው ፋይዳ በኋላ የሚኖራችንን engagement ከጎረቤቶቻችን ጋር እስካሁን ያለንን peaceful coexistence ወይም አብሮ የመኖር ታሪካችንን በመቀጠል ከነዚህ ሀገራት ጋራ በምን አይነት መንገድ ነው መተባበር የምንችለው እንዳልከው ሰጥቶ መቀበል አንዱ እንትን ነው የተለያየ አይነት አማራጮች ይኖራሉና እነዚህን እኛ የምንፈልገውን የተረጋጋ የባህር በር የማግኘት ጉዳይ ከአገራቱ ጋር ከኛ አካባቢ የተለያዩ አማራጮች ቀርበዋል ከላይ ከምጽዋ ጀምሮ እስከ ዘይላ በርበራ ድረስ አማራጮች አሉንና እነዚህን አማራጮች ወይም ሌሎችም ሊፈጠሩ የሚችሉ በዚህ በቀይ ባህር ኮስት ላይ ሊፈጠሩ የሚችሉ ወደቦችን የማግኘቱ ሁኔታ ኢትዮጵያ ከ regional integration አንጻር የምናየው እንደምታውቀው በአፍሪካ ህብረትም በኢጋድም በኩል የሪጅናል ኢንቴግሬሽን ፕሮግራሞች አሉ። በዛ ውስጥ አብሮ ማየት ይቻላል። አሁን ለምሳሌ ኖቲስ አርገን እንደሆነ ጅቡቲ እንኳን ትንሽ ትሻላለች። አሁን የኤርትራኖች ሪአክሽንን በመተወስድበት ጊዜ የሶማሊያን ሪአክሽን በመተወስድበት ጊዜ ወደ ጥንቱ ታሪክ ከሄድን የተሳሰርነ ህዝቡ ደሞ አይተ እንደሆነ ይሄ ኮሎኒያል ወሰኖች ሁለት ቦታ ከፈለው እንጂ ኤርትራን ብትሄድ ጅቡቲን ብትሄድ ሱዳንን ብትሄድ ሶማሊያን ብትሄድ እዛ ያለው ህዝብ እዚህም አለ እኛ ጋር አለ እና ያ የጥንትና ረጅሙ ታሪክ በዛ ደረጃ ሂስቶሪክ ራይትስ ለኢትዮጵያኖች ይሰጣል እና ያ እንዳሁን አይተ እንደሆነ እነሱ አሁን ታሪካቸውን ሲጽፉ ናሬቲቭ ሲያዘጋጁ ዩዥዋሊ በተቻላቸው መጠን ርቆ መሄድ አይፈልጉ ርቆ ከሄዱ ታሪኩ አንድ ላይ ስለሚያስተሳሰራቸው ለጅትመስ ያመጣል በሚል በፍርሃት የጥንት ላይ ብዙም ትኩረት አይሰጡ ተላዩ ቡድኖች ከአንድ ሀገር ሲገነጠሉ
ሊከተሉ የሚገባው ህግ ኤርትራ ለምሳሌ 1991 ከኢትዮጵያ ተገነጠለች ያ ማፍት ነው ምክንያቱ ህዝብ ራሱን ሰልፍ ዲተርማይን ማድረግ ይችላል ነገር ግን ሰልፍ ዲተርሚኔሽን ሲካሄድ ዋናውን ሀገር ሉዓላዊነት የማንነውን ሀገር መሰረታዊ ፍላጎት በማይነካ መንገድ ላይ ስለዚህ ኤርትራ ብትገነጠል የቀይ ባህርን ጉዳይ ኢትዮጵያ መሰረታዊ ጉዳይ ነው ኢንተርቴን ማድረግ አለበት ማለት ነው ይሄ አልተደረገም ምክንያቱ የኤርትራና ኢትዮጵያ የድንበር ጉዳይ ዴሊቨሪት አልተደረገም ውይይት አልተደረገበትም አልተሰመረም እስካሁን ሶ ይሄም ዓለም አቀፍ ህግ ነው ኤርትራ ተገንጥላ ብትወጣ ኢትዮጵያ ግን ወደ ሬርሲ የሚወስዳት መንገድ መሬት የማግኘት መፍት ያስቀምጣል ይሄ የሰሴሽን ህግ ራሱ ነው ስለዚህ ዓለም አቀፍ ህግ የሚፈቅድላት የመፍት ጥያቄ ነው ማለት በኢትዮጵያ የወደብ ይገባኛል ጥያቄ ላይ ሐሳብ በማንሳት ላይ የምትገኘው ሌላኛው ሀገር ደግሞ ጅቡቲ ናት። ጅቡቲ የኤሌክትሪክ ኃይል አትክልትና ፍራፍሬን ጨምሮ ንጹህ የመጠጥ ውሃ የምታገኘው ከኢትዮጵያ ነው። በመሆኑም ኢትዮጵያ እየጠየቀች ላለው የወደብ ጥያቄ ሰጥቶ በመቀበል መርህ በቅልቦና ጥያቄውን ከተመለከተች በጋራ የመልማትን እቅድ እውን ታደርጋለች። በአጠቃላይ አሁን ላይ በኢትዮጵያ በኩል እየተነሳ ላለው ቀይ ባህርን በጋራ የመጠቀም ጥያቄ ሁሉም የምስራቅ አፍሪካ ሀገራት ዓለም አቀፍ ህግን በተከተለ መልኩ የሚሰጡት አውንታዊ ምላሽ የሀገራቱን ወንድማማች ህዝቦችን ይበልጥ የሚያቀራርብ ከመሆኑም ባሻገር ለቀጠናው ሰላምና መረጋጋትም ሚናው እጅግ የጎላ ነው። በጣም ስኪልድ የሆኑ ዲፕሎማቶችን ያስፈልጉናል እና ደግሞ ይሄ ግብረ ኃይል ፈጥረህ ይሄ ሶሉሽን እስከሚያገኝ ድረስ መስራት አለብህ ማለት ነው። በጣም ቅርበት ያለው እኛ በደንብ የምንፈልገውን ነገር በቶሎ እንዲደርስ ለማድረግ የሚያስችለን አሰብ ነው እና አሰብ ደግሞ ሂስቶሪካሊ የኢፋትና የአዳል ሱልጣኔቶች የሚቆጣጠሩት ቦታ ነው። አክቹአሊ ዘ ሆል ኮስት ላይን ኢንክሉዲንግ ኤርትራን ኮስት ላይን በሙሉ የሚቆጣጠሩት አዳሎች አዳል የምንላቸው የአፋር ህዝብ ማለት ነው። ይሄ ዊን ዊን ሲቹዌሽን እየተሰራበት ያለ በአለም ላይ አክሴፕትድ የሆነ አሰራር ስለሆነ እኔ ይሄ ሁኔታ ከፍተኛ ኢንተረስት ያለው ሁሉም ሊያየው የሚችለው ነው የሚል እንትን አለኝ እና አሁን አንዳንድ ሚዲያዎች ላይ በመተሰማበት ወቅት ኢትዮጵያ ጦርነት ጀምር ነው ልትወር ነው ምናምን የሚል ከመስመር የወጣ ንግግሮች ለእኛ አስፈላጊ አይደሉም፣ ትክክልም አይደለም። ኢትዮጵያ በታሪኳም ከማንንም ሀገር ወራ አታውቅም። አሁንም እያልን ያለ ነው እንወያይ፣ ሀሳብ እናንሳ፣ ከዛ በኋላ ያንን ሀሳብ ይዘን በምንደርስበት መሰረት ከጎረቤት ሀገሮች ጋር ደግሞ በሰጥቶ መቀበል አማራጮችን የሚል ነው እና እኔ ይሄ ትክክለኛ አካሄድ ይመስለኛል። አዎ ኢትዮጵያ የባህር በር ያስፈልጋታል። ይህንን እውን ለማድረግ ደግሞ ህጋዊና ሰላማዊ መንገድ ትከተላለች። ኢትዮጵያ በኃይልና በወረራ ማሳካት የምትፈልገው አንዳች ነገር የለም። ለጋራ ጥቅም፣ ለጋራ እድገት፣ ለጋራ ብልጽግና ሁሉም አሸናፊ የሚያደርጉ ጉዳዮች ከወንድሞቻችን ጋር ተወያይተን የጋራ ጥቅም የምናስከብር እንጂ በኃይል ፍላጎቶቻችን ለማሳካት ወንድሞቻችን ላይ ቃታ የምንሰነዝር እንዳልሆን በአጽንኦት ላረጋግጥላችሁ እወዳለሁ።